ሰላም ሰላም እንዴት ነው? እንዴት ቆያችሁ? ሰላም ናችሁ ወይ? ዛሬ ደግሞ በአዲስ የኤክሴል ቲፕ መጥቻለሁ፣ ተከስቻለሁ። እንዴት ናችሁ? ከማዕዶት ኢለርኒንግ ነው ይሄ። ዛሬ የማሳያችሁ ኮስት ማኔጅመንት አካውንቲንግ ቱ ላይ ሲቪፒ ወይንም ኮስት ቮሊዩም ፕሮፊት አናሊሲስን አንደኛው መንገድ ኤክስፕረስ የሚደረግባቸው ሶስት መንገዶች መካከል አንደኛው የግራፊካሊ ነው እና ይህንን ግራፊካሊ በእርሳስ በምናምን ከምንስል ይልቅ እንዴት አድርገን በኤክሴል እንደምንሰራ ለማሳየት መጥቻለሁ። እዚህ ጋር የተሰጣችሁ ዳታዎች አሉ። ሲቪፒ ላይ እንደምታውቁት ሶስት ቫሪያብሎች ኢምፖርታንት ናቸው። ቶታል ኮስት፣ ቶታል ሬቨኒው እና ኦፕሬቲንግ ኢንካም ወይንም ከግብር በፊት ያለ ከታክስ በፊት ያለ ትርፍ ከግብር በፊት ያለ ትርፍ ያስፈልጋል። ስለዚህ እሱን ለመስራት ነው። ይህንን ለመስራት በመጀመሪያ እዚህ ጋር የተሰጡንን ዳታዎች ተመልከቱ። ሴሊንግ ፕራይስ፣ ፊክስድ ኮስት፣ ቫሪያብል ኮስት ፐር ሜትር እነኚህ ሁሉ እዚህ ጋር ባዶ የሆኑት ነገሮችን ከሞላን በኋላ ነው ግራፍ ፖርትሬት የምናደርገው። ስለዚህ ለመጀመሪያ ያክል ምን እናደርጋለን? ቶታል ፊክስድ ኮስት ከላይ ተሰጥቷቸዋል። ስለዚህ ለሁሉም ቶታል ፊክስድ ኮስቱ ኮንስታንት ነው። ቶታል ፊክስድ ኮስቱ ኮንስታንት ነው። ስለዚህ ያንን ነገር እንጠቀምና ኢንተር እንለዋለን። ከዛ ድራግ ወደ ታች ስናደርገው ሁሉንም 30 ሺህ አድርገው ይወስድልናል። እንደምታውቁት ቶታል ቫሪያብል ኮስት ደግሞ የሁለት ነገሮች ብዜት ውጤት ነው። የቫሪያብል ኮስት ፐር ዩኒት እና አምርታችሁ የሚሸጡት ዩኒት ነው። እሱን ለመስራት ደግሞ ማባዛት ያስፈልጋል። ይህንን ስናባዛ ደግሞ ቫሪያብል ኮስት ፐር ዩኒቷን እንወስዳለን። ዶላር ምልክቷን እዚህ እናስገባለን ውጤቱን ፊክስ እንዲያደርግልን። ከዛ የማባዛት ምልክቷን ወስደን በኳንቲቲ ስናባዛ ዜሮ ነው። እዚህ ጋር እንደምታውቁት ካምፓኒ ምንም አላመረተም። ምንም ካላመረተ ደግሞ ምንም የሚሸጠው ነገር ስለሌለ የማምረቻ ወጪ ዜሮ ይሆናል። ስለዚህ ድራግ ስናደርገው እንደዚህ ቁጭ ይልናል። ከዛ ቶታል ኮስት ነው። ቶታል ኮስት ደግሞ የሁለቱ ኮስት ነው። እንደምታውቁት አንደኛው የሲቪፒ አሰምሽን ቶታል ኮስት ሁለት ቦታ ይከፋፈላል የሚለው ቶታል ቫሪያብል ኮስት እና ቶታል ፊክስድ ኮስት። ይህንን ለመስራት እንደገና ሰም እናደርጋለን። ይሄ ሲደመር ይሄን እናደርግና አሁንም ድራግ እናደርገዋለን። የሶስት ጠቅላላ የሚመጣልን ነገር ከዛ ቀጥሎ የምናገኘው ቶታል ሬቨኒው። ቶታል ሬቨኒው እንደምታውቁት ምን ያህል ሸጣችሁ፣ ኳንቲቲ እያንዳንዱ ውስጥ በምን ያህል ተሸጠ፣ ፕራይስ ሁለቱን ማባዛት ነው። ሴሊንግ ፕራይስ ፐር ዩኒቷን እንወስዳለን። እዚህ ጋር ሴሊንግ ፕራይሷ እንትን እንዳትልብን ዶላሩን ከትና ዶላር ምልክትን ከትና ሲባዛ አድርገን ከዛ ዩኒት እዚህ ጋር አለ ስናባዛው የሚመጣው ውጤት ዜሮ ነው የሚመጣው። ኦኬ እዚህ ጋር ሚስ ያደረኩት ነገር አለ። ምንድነው የምናደርገው? ሴሊንግ ፕራይስ ፐር ዩኒቷን እናባዛለን። ስለዚህ እዚህ ጋር የዶላር ምልክቱን ሁሉ ሁለቱ ቢ ሴሎቹ ላይ ስንከተው ይመጣል። ምንም ካልተሸጠ ምንም የሚገኝ ገቢ የለም። ከዛ ድራግ እናደርጋለን። እንደምታዩት ኦፕሬቲንግ ኢንካም ማለት ገቢ ሲቀነስ ወጪ ነው። ስለዚህ ኦፕሬቲንግ ኢንካሙን ለማግኘት እንደገና ገቢያችን ሲቀነስ ወጪያችን እንለዋለን። ሁሉንም ስንለው የመጀመሪያ ዓመት ምንም ካላመረትን ካምፓኒ በፊክስድ ኮስት የተነሳ 30 ሺህ ብር ይከስራል። እንደምታውቋት እዚህ ጋር ደግሞ የምትመጣው ዜሮ ወይንም ኒል የመጣበት አለ። ይሄ ኢንዲኬት የሚያደርገው ብሬክ ኢቭን ፖይንት ነው። ብሬክ ኢቭን ፖይንት ማለት is the point where a company neither realizes profit nor incurs loss ምንም ትርፍ ኪሳራ የለም። ስለዚህ ይህንን ግራፍ እንዴት አድርገን ስላለን ይሄንን እንደዚህ ሴሌክት እናደርግና ኢንሰርት ውስጥ እንገባለን። ከዛ ግራፎቹን ምርትና ይሄንን እናስገባለን። ከዛ ይሄንን የማሽሞንሞን ስራ ነው የምንጀምረው። ከዛ ይሄን እናደርግና ከዛ አፕ ዳውን ባሩን እናሳየዋለን። ከዛ የዚህን ግራፉን ለመውሰድ የዚህን ዳታ ለመውሰድ እናደርጋለን ኤዲት ዳታ ነው የምንለው። የግራፉ ያው ትንሽ ስላለ ነው። ኤዲት ዳታ ብንለው ይሰጠናል። ኤዲት ዳታ ሴሌክት ዳታ እንለውና የምንፈልገው ከታች የምንፈልገው ኤዲት እንለዋለን። እዚህ ጋር ዩኒቶቹን ስለሚያስቀምጥልን እዚህ ጋር ፏ ብሎ ይመጣላቸዋል ግራፉ። እቺ ፖይንት እንደምታዩት ሌላው ጠቆር ያለው ሎስ ሪጅን ነው። ወደ ላይ ያለው ደግሞ ፕሮፊት ሪጅን ነው። ይህን ይመስላል። ሰናይ ጊዜ። ለበለጠ መረጃ ዩቲዩብ ላይ የለቀቁት ማዕዶት ኢለርኒንግ የሚለው ላይ የለቀቁት የሲቪፒ ኮስት ኤንድ ማኔጅመንት አካውንቲንግ ሙሉ የሚሆን አለ። ከዛ ውስጥ ኤክስትራክት የተደረገች ነገር ነው። አመሰግናለሁ። ሰናይ ጊዜ። ሼር፣ ላይክ፣ ሰብስክራይብ ማድረግ